ሰላም ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ወደ እናንተ ይዤላችሁ የቀረብኩት ወንድ ልጅ ከሚያፈቅራት ሴት ከሚቀርባት ሴት መስማት የሚፈልጋቸው 10 ነገሮችን ነግራችኋለሁ። በእነዚህ ላይ ሐሳብ እና አስተያየት ካላችሁ የተለየ ነገርም ካላችሁ ከስር ጻፉልን። ሌላም ደግሞ ሐሳብ ከስር ጽፋችሁ ሌሎች ቤተሰቦቻችን እንደለመዳችሁት ሐሳብ እና አስተያየት እንድትሰጡ በዚህ አጋጣሚ መጠየቅ እንፈልጋለን። እንግዲህ ወንድ ልጅ ባልሽ ወይም ፍቅረኛሽ ማለት ነው የራስ የሆነ አስተሳሰብ ስሜት ልክ ሴት ልጅ እንደሚስማት እንደምትታሰበው አለው ያው ከሴት ቢለይ ማለት ነው። ስለዚህ እነዚህ ነገሮች በመናደርግበት ጊዜ ምናልባት እነዚህ ነገሮች መናገር ላንቺ ቀላል ሊሆን ይችላል፣ ነገር ግን እዛ ሰው ጋር ሄዶ ደግሞ ትልቅ ለውጥ ማምጣት ይችላል። የምትፈልጊው ፍቅርን ክብካቤ ከሱ ማግኘት ትችያለሽ። እነዚህ ነገሮች በመናገር ወይም ደግሞ በማድረግ አንዳንዴም ደግሞ በርቀት የምትገኙ ሰዎች ይታወቃል ሐሳባችሁን በጽሑፍ ወይም ደግሞ በመነጋገር እንደምትገልጹ እነዚህ ነገሮች ብታረጋጓቸው በጣም ይጠቅማሉ ብዬ አስባለሁ። የመጀመሪያው አድናቂ ነኝ ብትዩ ወይም ደግሞ እንደምታደንቂው ብትነግሪው በጣም አሪፍ ነው። በርግጥ የምትናገሪው ነገር ወይም ደግሞ የምታደንቂው ነገር እውነት መሆን መቻል አለበት ብዬ አስባለሁ። ሰዎች ደካማ ጎን እንዳላችሁ በሙላ ጠንካራ ጎን አላችሁ። ስለዚህ ጠንካራ ጎን ላይ የምታደንቂው ቢሆን በጣም አሪፍ ነው። በጤናማ ግንኙነት ውስጥ ወይም ደግሞ ደስ በሚል ፍቅር ውስጥ መደጋገፍና መረዳዳት አለ። ልክ አንቺ ላደረሻቸው ነገሮች ወይም ለምሳሪያቸው ነገሮች እንደሚደግፍሽ ወይም እንደሚረዳሽ ሁላ አንቺም ደግሞ እንደምታደንቂው ኢቭን ቀለል ባለ ቋንቋ አደንቃለሁ ብለሽ መናገሩ በጣም አሪፍ ነው ብዬ አስባለሁ። ምናልባት እህቶቻችን ይሄን ላትረዱት ይችላሉ። ወንድ ልጅ ግን በሴት ሲደነቅ በጣም የውስጥ ስሜቱ እንደሚጨምርና ከፍ እንደሚል መረዳት ያስፈልጋል ማለት ነው። ሁለተኛ ይገባኛል ወይም ደግሞ ተረድቼ ያለሁ ብትዩ ደስ ይላል። በተለይ ወንድ ልጅ ልክ እንደ ማንኛውም ሰው የውድቀት ጊዜ ያለው የስኬት ጊዜ ያለው በተለይ በተቸገረበት ጊዜ ክፉ ጊዜ በሚያሳልፍበት ጊዜ ስሜቱን ብትረድጁ እና ብትደግፊው በጣም አሪፍ ነው። በተለይ ከመተቸት ይልቅ ወይም ደግሞ የሱስ ተደጋግመሽ ከመናገር በተጨማሪ ችግሩ ያንተ ነው ያልሽ እሱን ከመስደብና ከማንቋሸሽ በተጨማሪ ወይም ደግሞ ከዛ ባለፈ ርህራይ ብታሳዩ እና ከጎኑ ብትሆኚ በጣም ባለውለታው አድርጎ ይቆጥርሻል ማለት ነው። እና ሰዎች ሲረዱን ወይም ደግሞ እኛ ውስጥ ያለውን ሐሳብ ሲገባቸው በጣም ደስተኛ እንደምንሆንና ቀለል እንደሚል መረዳት መቻል አለብን ማለት ነው። ሶስተኛ ጊዜ ወስደህ ይሄው ወይም ደግሞ ጊዜ ወስደና ነገሮችን ተመልከታቸው ብትዩ በጣም አሪፍ ነው። አንዳንዴ ለመወሰን ጊዜ ሳንሰጠው ስንቀር ለወንድ ልጅ ይጨናነቃል ማለት ነው። ለምሳሌ የምትጋቡበት ጊዜ ሊሆን ይችላል ወይም የተለያዩ ውሳኔዎች ለመወሰን ጊዜ ብትሰጪውና አይተህ ወስን ብትዩ በጣም እንደሚያደንቅሽና ነጻነት እንደሰጠሽው ስለሚመለከት ላንቺ ያለው ቦታ በጣም ከፍ ይላል ብዬ አስባለሁ። አራተኛ ጥፋት ከሰራሽ ያው ሰው ነሽና ልታስቀይሚው ትችያለሽ፣ የተለያዩ ነገሮች ልታደርጊ ትችያለሽ። እባክህ ይቅርታ አድርግልኝ ወይም ደግሞ ይቅርታ ብለሽ ብትናገሪው በጣም አሪፍ ነው። እንደውም አንድ አባባል አለ፣ መልካም ምላስ ታላቅ ቁጣን ታበርዳለች ይባላል። እና ካስቀየምሽው ይቅርታ ብትዩ ምንም ማለት አይደለም፣ የትልቅነት ምልክት በመሆኑና ይሄን ቢደረግ አሪፍ ነው። አምስተኛ ምርጥ ስራ ሰራህ ወይም ደግሞ አሪፍ ነገር አደረክ ብትዩ ይሄ ውስጡን ስሜት ከፍ ያደርገዋል። ይሄ በሌላ አነጋገር እውቅና መስጠት ይባላል ማለት ነው። ለሚያደርጋቸው ነገሮች በሙላ ከትንሽ እስከ ትልቅ ያው ሁሉ ጊዜ ባይሆንም እውቅና ብትሰጪው በጣም አሪፍ ነው። ያ ነገር በአንቺ ዘንድ ተቀባይነት አግኝቷል ብሎ ስለሚያስብ የበለጠ እያደረገው ይሄዳል ማለት ነው። ስድስተኛ አምሮብሃል ብትዩ ደስ ይላል። በተለምዶ ብዙዎቻችን ለጓደኞቻችን ወይም ደግሞ ለስራ ባልደረቦቻችን አምሮብሻል አምሮብሃል እንላለን። ምናልባት ለምናገሩ ሰዎች በጣም ቀላል ሊሆን ይችላል፣ ነገር ግን እዛ ሰው ጋር ሲደርስ ግን በጣም አሪፍ የሆነ ስሜት ይፈጥራል ማለት ነው። እና አሪፍ አለባበስ ከለበሰ ራሱን የሚጠብቅ ከሆነ አምሮብሃል ብትዩ አሪፍ ነው። የበለጠ ያን ነገር እየደጋገመው ይሄዳል። ወይም ደግሞ ጠዋት ላይ ይሄንን ብትናገሪው
የበለጠ ቀን ላይ መልካም የሆነ ቀን ያሳልፋል ማለት ነው። በተቃራኒው አንቺም እንደዛው ስትባይ ደስ ስለሚልሽ ማለት ነው። ሰባተኛ ላይ ከጓደኞች ጋር ትንሽ ዘና ብለና ወይም ደግሞ ወጣ ብለና ሁሌ የግድ ስራ ላይ መጨናነቅ አይጠበቅብም ወይም ደግሞ ሁሌ 100% አብረን ማሳለፍ አይጠበቅብን ብትዩ ደስ ይሏል። ወንድ ልጅ በተፈጥሮ ንጻነት ይፈልጋል ወይም ደግሞ የራሱ ጊዜ ይፈልጋል ማለት ነው። በተለይ ወጣ ብሎ ሲመጣ ላንቺ አዲስ ነገሮች ይዘው ይመጣል። ሪፍሬሽ ሆኖ እንደ አዲስ ፍቅር ይዞልሽ ይመጣል ማለት ነው። ስምንተኛ አመሰግናለሁ ነው። ብዙዎቻችን ትልቅ ማንረዳው ነገር የሰው ልጅ በዚህ ዓለም ላይ የሚኖረው በምስጋና ነው። ለፈጣሪው ምስጋና ያቀርባል። ፈጣሪ ከኛ የሚፈልገው ምስጋና ነው። ከዛ በታች ደግሞ ለሰው ልጆች ምስጋና መስጠት አለብን። በተለይ ብዙዎቻችን ስንመሰገን ደስ እንደሚለን በሙላ ፍቅረኛሽም ባልሽም የሚያፈቅርሽን ወንድም የበለጠ ስታመሰግኙ ደስ ይለዋል ማለት ነው። አንዳንድ ሰው ጭራሽ ከምስጋና ያለፈ ነገር ላይፈልግ ይችላል። አመሰግናለሁ ትልቅ ቦታ እሱ ጋር ሊኖር ይችላል ማለት ነው። ዘጠነኛ እፈልግሃለሁ ወይም ደግሞ ታስፈልገኛለህ ብትዩ ምናልባት ብዙ ሴቶች ይሄን ላይናገሩት ይችላሉ። ወንድ ልጅ ይኮራል ብለው ስለሚያስቡ ማለት ነው። በርግጥ አንዳንድ ወንዶች ላይ ላይሰራ ይችላል፣ ግን በጣም ለገባቸውና በጣም በሳሉ ሆኑ ወንዶች ይሄ መባሉ በጣም አሪፍ ነው ብዬ አስባለሁ። ወንድ በሚያፈቅራት ሴት መፈለጉ ታስፈልገኛለህ መባሉ እጅግ በጣም ደስታ ይሰጣዋል ማለት ነው። አስረኛ እተማመንብሃለሁ ብትዩ ይሄ ያው ሰውን ስንወድ ከነ ምናምኑ ይባላል ማለት ከነ ቆሻሻው ማለት ነው። ሰው ልጅ ጥሩ ነገርም አለው ደካማ ጎንም ስላለው ማለት ነው። በችሎታው በውሳኔ አሰጣጡ ወይም ደግሞ በሚያደርጋቸው ነገሮች ትክክለኛነት ላይ እምነት በሱ አሳደርሽ ማለት የበለጠ ባንቺ ደስተኛ ይሆናል ማለት ነውና እንደምትተማመኝበት በስራው በትምህርቱ ስኬት እንደሚያመጣ በሚያደርጋቸው ነገሮች በሙላ በሱ ላይ እምነት አሳደርሽ ማለት የበለጠ ላንቺ ቅርበት ይኖረዋል ማለት ነው። እንደ ቦነስ ምነግራችሁ እንግዲህ ሁሌ ዘና ታደርገኛለህ ታጫውተኛለህ ብትዩም ደስ ይለዋል። የበለጠ አንቺ ጋር ሲቀርብ አንቺ ጋር ሲመጣ የመከፋት ወይም የመጥፎ ስሜት አይነት ሳይሆን አንቺን ለማስደሰት ለማሳቅ ወይም ደግሞ አንቺን ዘና ለማድረግ ጥረት ያደርጋል ማለት ነው። ባሌ ወይም ፍቅረኛዬ እንደ ሌሎች ወንዶች አይደለም ብትዩ ወይም ደግሞ ስፔሻል ለኔ ለይ ብትዩ የበለጠ ላንቺ ያለው ቦታ ከፍ ይላል። ስህተት ደግሞ ከፈጸመ ኢትስ ኦኬ ምንም ችግር የለውም ስህተት ይፈጸማል ስህተቱን አስተካክለው ያልሽም ብታበረታችሁ ከዚህ በተጨማሪ የተከበሩ ይያልሽ ወይም ደግሞ ክብር የሚሰጥ ንግግሮችን ብትሰጪ የበለጠ በሁለታችሁ መካከለ ያለው ፍቅር እየጨመረ ይሄዳል የሚል አስተሳሰብ አለኝ። እንግዲህ በእነዚህ ላይ ደግሞ እናንተ መጨመሩባችሁ ነገሮች ካለ ከስር ልታስተምሩን ይችላላችሁ። ስላዳመጣችሁን እናመሰግናለን። መልካም ጊዜ።